ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቼ። አዲስ የሆናችሁ እንኳን በሰላም መጣችሁልኝ፣ ነባሮች ደግሞ እንኳን በሰላም ቆያችሁልኝ። ዛሬ ይዤላችሁ የመጣሁት እንግዲህ ሮዝመሪ በቤታችን እንዴት አዘጋጅተን ለብዙ ጊዜ እናቆያለን እና እንጠቀምበታለን በሚለው ነው ይዤላችሁ የመጣሁት። እንግዲህ ይሄንን ያው ጥብስ ስሰራበትም ብዙ ነገር ላይም እከታለሁኝ እኔ ማለት ነው። ጥቅሞቹ ያው ታውቃላችሁ፣ በጣም ብዙ ቤኔፊቶች አሉት። ሶ እንግዲህ ይሄ ከጓሮ ነው ያለው የኔ ማለት ነው። የሌላችሁ መግዛት ትችላላችሁ። ይሄውና ትንሽ ሆኖ ስተክለው አሳየኋችሁ። እንደገና ደግሞ አሁን አድጎ በጣም ትልቅ ስለሆነ እሱን እቆርጠዋለሁኝ። እንደዚህ እንደምታዩት እንግዲህ በደንብ አድርጌ እቆራርጠዋለሁኝ። እና ሮዝመሪ እንግዲህ ብዙ ቤኔፊቶች አሉት። በሻይ አድርገን እንጠጣለን። ያው ለጸጉር ይሆናል ታውቃላችሁ፣ ለመርሳት በሽታ ይሆናል፣ ለስኪናችን ይሆናል፣ ለዳይጀስቲቭ ሲስተም ይሆናል። ምን ተነግሮ አያልቅም ማለት ነው። ሁላችሁ እንደዚህ ቆርጬ ከመርኩት በትሪ ላይ። ትሪው ደግሞ አገሬን ያስታውሰኛል። እሱንም ለማስታወስ ብዬ ነው። እና እንደዚህ አድርጌ በደንብ አድርጌ በጣም አድርጌ አጥበዋለሁኝ ማለት ነው። አንዳንድ አፈሮች ምናምኖች አዋራዎች ካሉት በደንብ ለማጽዳት። እንደምታዩት እንግዲህ እንደዚህ በደንብ አድርጌ አጸደዋለሁኝ። ይኸውላችሁ እየቀያየርኩኝ ውሃውን በደንብ አድርጌ አጸደዋለሁ። ይኸውላችሁ እዩት፣ አያምርም? ከዛ ተሰጣ አሰጣሁት። እንግዲህ በፀሐይ ነው የደረቀው። ይኸው አያችሁ፣ እንደምሰማችሁት እንግዲህ በጣም ደርቆልኛል ፀሐይ ላይ አድርጌው። ከዛ አሁን ይሄንን እንግዲህ አሸት አሸት ነው ማረገው እዛው ትሪ ላይ ማለት ነው። አሸት አሸት ሳረገው በቃ እንትኑን እናራግፈዋለን ማለት ነው። ቅጠሉን የያዘውን የራሱን ትንንሾቹን ቅጠሎች ይኸውላችሁ እንደዚህ ጭምቅ ጭምቅ ሳረገው እንደዚህ ሆኖ ይወጣልኛል ማለት ነው። ምንም አያስቸግርም። ወይም ደግሞ ካጠባችሁት በኋላ ሸምጠጥ ሸምጠጥ ማርጋችሁ ማድረቅም ይቻላል። እኔ በዚህ መልኩ ነው ያደረግኩት። ይኸውላችሁ ይህንን የመሰለ እንግዲህ ምርጥ ሮዝመሪ አግኝቻለሁኝ። አሁን ደግሞ ይህንን ወደ መፍጨቱ እንሄዳለን። ያው ባላችሁ መፍጫ፣ በቡና መፍጫ፣ በቅመም መፍጫ ካላችሁ እኔ ይህንን ቅመም የምፈጭበት ነው። በሱ በደንብ አድርገን እንፈጫለን እንግዲህ እና ለብዙ ጊዜ ሆነናል አዘጋጅተን እናስቀምጣለን። ከዛ ምግብ ምንም አይነት ምግብ በሰራን ቁጥር እሱን መክተት ነው፣ ምንም ችግር የለም። እንዴት ሆኖ እንደሚጣፍጥ በዚህ መልኩ ሰርታችሁ ማታውቁት ከሆነ እባካችሁ ሰርታችሁ ተጠቀሙበት። ብዙ ጥቅሞች አሉት እና መጨረሻ ላይ ጥቅሞቹን ጽፌላችኋለሁ። ያው ካነበብኩት ብዙ ጥቅሞች አሉት እንዳልኳችሁ እንግዲህ ሰርች ስናደርግ ጉግል ላይ በጣም ብዙ ጥቅሞች አሉት። እንደሚታወቀው ጸጉራችንንም ያሳድግልናል፣ ፊታችንንም ያጠራልናል። በሻይ ማርገን መጠጣት እንችላለን። ይኸውላችሁ ይሄ ሆኖ ቆንጆ ወጥቶልኛል። ከዛ የደረቀ ጠርሙስ ነው እንግዲህ ይህንን ያዘጋጀሁት እንደምታውቁት ጃር። ሶ ድርቅ ያለ ቆንጆ እንዳይበላሽ ለብዙ ጊዜ እንዲቀመጥልን ያደርጋል። ይኸውላችሁ እንደዚህ ያደረግኩት እንደዚህ አድርጌ ያዘጋጀዋለሁ ማለት ነው። ላይክ፣ ሼር፣ ሰብስክራይብ የምታደርጉኝ በጣም እግዜር ይስጥልኝ። ኮመንት የምትሰጡኝ እና አሁንም ደግሞ ከወደዳችሁት ላይክ፣ ሰብስክራይብ፣ ሼር እያረጋችሁ አበረታቱኝ እባካችሁ። ላይክ ሼር በምታደርጉ ሰዓት ብዙ ቦታ ይደርሳል፣ ብዙ ሰው እንዲያዩት ያደርጋል። እኔንም ሰፖርት ታደርጉኛላችሁ ማለት ነው። ይኸውላችሁ ጥቅሙ እንደዚህ ሆኖ አዘጋጅቼዋለሁኝ። ሰርታችሁ ተጠቀሙ ብዬ እላለሁኝ። እና ስለምትከታተሉኝ በጣም አመሰግናለሁኝ። ስሩና ተጠቀሙበት ፕሊስ። አመሰግናለሁ። በሌላ ዝግጅት እንግዲህ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩልኝ። እንግዲህ እኔ እንደዚህ አድርጌ አዘጋጅቼዋለሁ። በትንሽ ደግሞ መነስነሻ ላይ ማርጋችሁ እኔ ቀንሼዋለሁኝ። ይሄንንም ንስንስንስስ እያደረግ እንድንጠቀም በዛም ማርጋችሁ ማስቀመጥ ትችላላችሁ። ቴንክ ዩ። በሌላ ጊዜ እንገናኝ። ሰላም እንሁን። ቻው።